ساو كمان جستجار كورفيا حلو شاكاي جبال من غير مزجار مكينة ما قتل نار بدرون ممتات من عامن مهور كباهلونا يات أفوتن زوج زم مالتها يات أفوتن زم مالتها تشو نو تككل عدل لتشن بيتم ناس يعني يفلت يكورت يالو ساوج أهون آخر بدن يهي مانو تقوامات زلايك سلام اندي متا من مينا لجوتو يقبال من جست هون بلو بهاي مانو تلا عطر لام دوابالا يتساتا بي ني ونتن يكي بسونا جبي مسدد بزي وقت ወደ መንግስት ወይም ወደ ሆነ ኃይል መጠጋት ተቀም ያስገኛል በብዙ ነው ፖለቲከኛውም ሃይማኖቱን ከያስኩኝ ሃይማኖቱ ስለማይነካ እዛ ውስጥ እንደፈለኩት ማድረግ ይችላል ድረስ ተርበን በልተን ማናቀው ነገር እደጃችን ድረስ እንደሚያመጡ ይናገራል አጉል ተስፋ ማለት ማን ነው ሚሸመግለን ሌባውን ሌባ ለህ ብሎ ቢናገር ለጊዜው ሊያበሳጨው ይችላል እዛስ ድረስ አይ ቲንክ ሰው ትረሳለ ያልከውንም ትረሳለ ጊዜ ይመጣል ከዛ ደግሞ ሌላ ውሸት ተፈጥራል አድማጭ ተመልካቾቻችን ይህ እይታ የተነሰኘው ፕሮግራማችን ነው እይታ ዛሬ በቤተክርስቲያንና ወቅታዊ በሀገራዊና በሰላም ጉዳይ ላይ ውይይት እናደርጋለን ለዚህ መርሃ ግብር እንግዳ ጋብዘንላችኋል የዛሬው እንግዳዬ መጋቢ ደሳለኝ አበበ ናቸው መጋቢ ደሳለኝ የመሰረተ ክርስቶስ ፕሬዝዳንት ሲሆኑ የቃሉ አስተማሪና ሰባኪ ናቸው መጋቢ ጥሬና ክሮስ ለመጡ ጅጋር ጋር ያመሰግናለሁ ለውይይት እንዲመቸኝ አንተ ይያልኩ እንዳልፈልገ ይቅርብ አንተ ታውል ይቀርል ቀጥ አይ ይቀርል ወነተኛው ሶስ ደሆነ ወነተኛው አው ግድ ከመጋረጃ በፊት ስለ ነበረ መልካም ፓስተር በመላው ሀገሪቱ አጥብ ያላችሁ በሰሜንም በመራብም በመስራቅም ቤተክርስቲያኑ አለች ስለዚህ እግዚአብሔር ይመስገን ነገር ግን አሁን ባለው ወቅታዊ ሁኔታ በብዙ ቦታ ጦርነትና ግጭት ቀውስ ውስጥ ነው ያለነው ይሄ ቀውስና ግጭት በቤተ ክርስቲያኗ መንፈሳዊ አገልግሎት ላይ ምን ተጽዕኖ አመጣ እስኪ ሌላውን በኋላ እና ያለን ይሄን ባጭሩ አይተን እንነሳ አገልግሎታችሁን በአግባቡ ማድረግ ይችላችኋል ወይ እስኪ እንደው ከዚህ እንነሳ ብዬ ነው ያ ባጭሩ አልቻልንም ነው ምንም ግልጽ ስለሆነ ማለት ነው እንግዲህ በቤተ ክርስቲያን ላይ ትልቅ ተጽዕኖ ነው ያመጣው ምክንያቱም ጦርነቱ ያለበት ቦታ ወይም ግጭቱ ያለበት ቦታ ላይ ቤተ ክርስቲያን ከመመናን በመታገኘው ያስራትና መባ እንደመሆኑ መጠን እዛ ያሉ የሙሉ ጊዜ አገልጋዮች ለአደጋ መጋለጣቸው ግልጽ ነው ሁለተኛም ደግሞ ከማዕከል ወደ ክፍለ ሀገር ሄዶ ከክፍለ ሀገርም ወደዚህ መጥቶ ለመወያየት ለማሰልጠንም በአብዛኛው መንገዶች ዝግ ናቸው ስለዚህ በአጠቃላይ ፍርሃትና ተስፋ መቁረጥ በአንድ በኩል በሌላ በኩል ደግሞ የረሃብ መፈናቀል እኛም የዛው አካባቢ ነዋሪ እንደመሆናቸው መጠን የተፈናቀሉ ቤታቸውን ንብረታቸው የተቃጠለባቸው በስጋት የሚኖሩ ብዙ ናቸው ስለዚህ በዚህ ልኬት ነው ብሎ መናገር አይቻልም እንደየ አካባቢ ሁኔታ የተለያየ ቢሆንም በሀገር ላይ ያለው ስጋ በቤተክርስቲያን ላይ ያለ በቤተክርስቲያን ላይ ያለው ዓለም ላይ ካለው በጣም ጫናው ሰፊ ነው ብሎ ማለት ይቻላል ምክንያቱም ቀደም እንዳልኩት ስንሰባሰብ ነው ስራውን በጋራ ምንሰራው ስንሰባሰብ ነው ሀብት ምን አሰባስበን ሌላ የወንጌል ስርጭት ምንሰራው ስንሰባሰብ ነው በጋራ ወስነን ካለንበት ቦታ ወደ ሌላ አቅጣጫ ለመሄድ በጋራ ምንወስነውና እሱን ሁሉ በአግባቡ ማድረግ ያልተቻለበት ሁኔታዎች ስለነበሩ ያ ማለት የሰውነት አካል ክፍልህ የተበታተነ ሆነ ኖራለሁ እንደማለት ነው አሁን ያለንበት ሁኔታ ማለት ነው ከአንድ አመት በፊት የቤተክርስቲያኗ ስም በሶሻል ሚዲያ ላይ በመልካም ጎን ይነሳ ነበር እስኪ ወደዛ ታሪክ ልውሰድ ፓስተር የመቀሌ አጥቢያ ፓስተር ደስታ ይመስሉኛል አልተሳሳትኩም ለቤተክርስቲያንና ለአንተ ምስጋና ያቀርቡ ነበር በትግራይ ጦርነት ወቅት ቤተክርስቲያን እዛ ያሉትን አገልጋዮች ስታግዝና ስለዳን ነበር አቅማ በፈቀደው ሶሻል ሚዲያ ላይ አየን እና ብዙ ክርስቲያኖች በዛ ተጽናንተዋል እግዚአብሔርን ማመስግነዋል
ነገር ግን ጦርነቱ በደቡብ አፍሪካ ስምምነት ከቆመ በኋላ በትግራይ ያሉ ወንጌላውያን እና ሌሎች ቤተ እምነቶችን ጨምሮ ከማዕከል ራሳቸውን ነጥለዋል። የናንተ አጥቢያ በትግራይ ያለችው የመሰረተ ክርስቶስ ቤተክርስቲያን ከኢትዮጵያ መሰረተ ክርስቶስ ጋር ያላት ግንኙነት ምን ይመስላል? እንደ ሌሎች ራሷን አግልላለች ወይስ አሁንም ከቤተክርስቲያን ጋር ያላት ግንኙነት እንደቀጠለ ነው? እስኪን እናንሳ። እንግዲህ ምስጋናው መቼም የሌለ ነገር ስላደረግን አይደለም ማለት ሁኔታው አስቸጋሪ ስለነበረ ሰው የማይገናኝበት ደግሞ ሰው የማይረዳዳበት ከፖለቲካም ትኩሳት አንፃር ሰው ጥግ ጥግ ያዘበት ጊዜ በመሆኑ እሱን እንደ ጉዳይ ሳንወስድ እሱን አልፈን በመስራታችን የተነሳ ነው የተነገረው። በሌላ በኩል እኛ ይሄንን ማረክ ተግባራችን ነው ስራችን ነው እንጂ ለምስጋና የሚያበቃ ወይም በተለየ መንገድ የሚያስነግር ነገር አይደለም ለማለት ነው። ምክንያቱም ከዛም በፊት ገንዘብም እርዳታም ከመላካችን በፊት እኛ እስከ አብዱራፊ እስከ ማይካድራ ዳንሻ ባከር አካባቢ በእግር ሄደን እኔን ጨምሮ ሌሎች ቤተክርስቲያን አገልጋዮች ሰዎችን እየዞርን ስናጽናና ነበር በጦርነት መካከል ማለት ነው። ምክንያቱም ይሄንን ባናረግ ነው የሚገርመው። ስለዚህ እሱን በዚህ መንገድ ማየት ጥሩ ነው። በሌላ በኩል እዛ ሰሜን በተነሳው ጦርነት ብዙ ጉዳት ነው የተከሰተው። የሞራል የቁስ የነፍስ በጣም ብዙ ነገር ነው የሆነው። ስለዚህ በዚህ ሁሉ ሂደት ውስጥ እዚህም ሀል አገር ያሉ የትግራይ ተወላጆች እዛም ያሉ ትግራዋይ የሆኑ ሰዎች አባሎቻችንም ሌሎችም በችግርስቱ እንደሆኑ እናውቃለን። ስለዚህ ዝግ በነበረ ጊዜው እንኳን አማራጮችን ፈልገን ገንዘብ እንልክ ነበር። ከዚህ በዩኤን ቻርተር አውሮፕላን በየሁለት ወሩ እንደዚህ ሰዎችን ገንዘብ ከፍለን እንልክ ነበር። ስለዚህ ገንዘቡ የሚደርሰው ለኛ አባላት ብቻ አልነበረ፣ ለአማኞችም አማኝ ላልሆኑም በተቻለ አቅም ከግለሰብም ከድርጅትም ወስደን ከዩኤን ቻርተር አውሮፕላን ከፍለን በጣም ወደ ዋጋ ከፍለን እንልክ ነበር። ከዚህ የተነሳ ሌላው ማማኝ ቢሆን ኦርቶዶክስም ሙስሊምም ካቶሊክም ቢሆን መሰረተ ክርስቶስ ቤተክርስቲያን በዚያን ወቅት ያደረገችውን ያውቃል። ከዛም ባለፈ በጊዜያዊ አስተዳደር መሐከል ላይ በተፈጠረች ጊዜ ወደ 3.5 ሚሊዮን ብር በጀተን እዛ አካባቢ ያሉ በተለይ መቀሌ አካባቢ ያሉ ሰዎችን ለመርዳት ሙከራ አድርገናል። እና እነዚህ ሁሉ የተሰሙ ነበሩ። ከዚህ የተነሳ በቤተ ክርስቲያናችን ላይ በክፉ አስተሳሰብ ወይም ክፉ እይታ ወይም ደግሞ ጠላታችን ናት የሚል አመለካከት ስላልነበራቸው እኔም የዛሬ ዓመት ሂጄ እስከ አዲግራት ድረስ በመኪና ሄደን ለመጎብኘት ሙከራ አድርገናል እና አሁን ቤተ ክርስቲያናችን ወደ 6 አጥቢያዎች እና ወደ 7-9 አካባቢ የሚሆኑ ደግሞ ስርጭት ጣቢያዎች አሉ በትግራይ ክልል። ስለዚህ በጥሩ ግንኙነት ነው ያለነው። እንግዲህ አንድም እኔ በሄድኩም ጊዜ ከዛ የመጣ ሰው እዚህ ማገልገል የለበትም የሚል አቋም ስለያዙ ሁሉም የቤተ እምነት ሰዎች ማለት የሃይማኖት ተቋማት ጉባኤው በራሱ ማለት ነው እኔ እሱን መስበክ እና ማገልገል የእነሱን ሀሳብ ለመጠበቅ ሲባል ሳላገልግል ነው የወጣሁት፣ በግል ምክር ካልሆነ በስተቀር ማለት ነው። ነገር ግን መሰረተ ክርስቶስ ቤተክርስቲያን ይህንንና ያንን አርጋለች ብሎ የሚናገር ሰው ያለ አይመስለኝም። ከዚህ የተነሳ አሁንም ወደዚህ ይመጣሉ፣ እኛም ወደዛ እንሄዳለን። ከዛ ባለፈ እንግዲህ እንደ አብያተ ክርስቲያናት ህብረትም አሁን የሙስሊሙ ያደረገውን በቅርብ ጊዜ ሰምታል ብዬ አስባለሁ። የአብያተ ክርስቲያናት ህብረትም ከሞላ ጎደል እየተነጋገርን ነበር እስከዛሬ ድረስ። ነገር ግን አንዱን ከሌላው ጋር ላለማጣላት ወይም ላለማጋጨት እርስ በርሳቸው ተማምነው ወደ አንድ አቅጣጫ እንዲመጡ ለማድረግ ነው ጊዜ ሰጠ ነው። ከዚህ በስተቀር መሰረተ ክርስቶስ ቤተክርስቲያን እነሱም አልከለከሉም፣ እኛም ደግሞ ማገልገል አላቆምንም ለማለት ነው። አገሪቱ ካለችበት ቀውስ እና ግጭት የተነሳ ቤተክርስቲያን በቀጥታ የሚሆን በቀጥታ ባልሆነ መንገድ የግጭቱ አካል እየሆነ ስለመጣች
ሌሎችም ትምርት እንዲሆን አንስ ፈልገ ነው ምክንያቱም በአንጻራዊ እዚህ ያሉ አንዳንድ ወንድሞች ጦርነቱን ፍታዊ ነው እስከማለት ድረስ እንደደረሱ በዚህም እዚህ ያሉ ቅዱሳን በጣም እንደተጎዱ ባንድም በሌላ መረጃው ስላለኝ ነውና እናንተ ግን እንደ ቤተክርስቲያን ይወሰዳችሁት ተነሳሽነት ለሌሎች ቤተ እምነቶችም ለትምርት ስለሚሆን መልካምም ነገር ስለሆነ ምን ነገር ስላለበት ከዚህም ደግሞ ተመረን ነገ ሌላ ጥፋት እንዳንደግም ለምን አሁንም ጦርነት ልውስጥ ነው ያለ ነው አሁንም በአማራ ክልል ኦልሞስት በመላው በሚባል ደረጃ ኦሮሚያን በጣም ብዙ ቦታ ወለጋን ጨምሮ አሁንም ጦርነት ውስጥ ነው ያለ ነውና ቤተክርስቲያን መሪዎች ከእንደዚህ አይነት ሁኔታ ውስጥ ሀገር ስትገባ ችግሩን በጥበብና መጽሐፍ ቅዱሳዊ መንገድ ካልያዙት ወንጌል በብዙ መንገድ ስለሚጎዳ የናንተ ተመክሮ ለዚህ ተቃሚ ስለሆነ ነው ማንሳት የፈለኩት። ተመክሮ ይሆናል አይሆንም ብዙ አላቅም እውነት ለመናገር ማለት ልክ ነው እዛም ጥግ ይወጣሉ እዚህም ጥግ ይወጣሉ ትክክል ያልሆነው እሱ ነው። ከዛ በዘለለ ቤተክርስቲያን ቤተክርስቲያን ስትሆን ለሁሉም ነው የምትሆነው ለሁሉም መሸሸጋ ለሁሉም መደበቂያ ነው መሆን ያለበት። አማኝም አገልጋይም መሪም በዚህ ልክ ነው መሆን ያለበት። ምክንያቱም አንድ አይነት ወጥ ሰው አታገኝም ቤትም ቦታ ስትሄድ በመሪነት ስትቀመጥ። ቤተክርስቲያን ባይ ቨርቹዋል ኦፊስ ነቸር ቤተክርስቲያን የሁሉም ናት። ስለዚህ ጦርነት ደግሞ የሚያመጣቸው በጣም ብዙ ነገሮች አሉ። በሀገርም ላይ በእምነትም ላይ በማህበራዊ ኑሮም ላይ ኮምፕሊኬሽኖች አሉት። ስለዚህ እኔ አሁን በእውነት ለመናገር እዚህ ያለው ጦርነት ደግፎ ነበር እዛ ያለው ጦርነት ተቃውሞ ነበር ብዬ መናገር አልችልም። ሁለቱም ቦታ ቤተክርስቲያን ሳይወክሉ ቤተክርስቲያን ውስጥ ሆነው የሃይማኖት ተቋማት ውስጥ ሆነው የራሳቸውን ፍላጎት የሚናገሩ ሰዎች ነበሩ። እውነት ነው። ስለዚህ እሱን ለይቶ ማሰብ ያስፈልጋል። እዚህ ያለው ጠላት ነው እዚህ ያለው እንደዚህ ነው ብሎ መፈረጅ አይቻልም። ምክንያቱም ጥፋቶች በሁሉም ቦታ አሉ ማለት ያልደገፈ የለም እስከሚባል ድረስ በዚያም በዚህም ማለት ነውና እኛ ቅድም እንዳልኩት ማድረግ ያለብንን ለማድረግ ነው ጥረት ያደረግነው። ለመመስገን ብለን አይደለም ይሄም እርቅና ሰላም ይመጣል ብለን አይደለም። በወቅቱ እዚህ ለምሳሌ ከተለያዩ ቤተ እምነቶች በዚያ ጉዳይ አሁን አንተ ባልከው ጉዳይ አኩርፈው ከተለያዩ ቤተ እምነቶች ወጥተው ማምለኪያ ቦታ እንፈልጋለን ብለው እኔ ጋር መጥተው ነበር። ስለዚህ ማንንም በማያቅ እኛ ጋር ቀዳሜ ቀዳሜ ያመልኩ ነበር። ባታመልኩም አብራችሁ ተሰብስቡና አልቅሱ። እንግዲህ በዛን ጊዜ በጣም ያስፈራ ነበር ተሰብስቦ እነሱን ባንድ ላይ። ነገር ግን እውነትና ትክክለኛውን በማድረግ የሚመጣውን ሪስክ መቀበል ይኖርብናል ብለን ወስነን ለዛ አድርገን ነበርና በጣም ጥሩ ጊዜ ሆነ። አሁን ራሳችን ቤተነት መስርተው እንደሚያገለግሉ አቃለሁ። ስለዚህ ቤተክርስቲያን ቤተክርስቲያን ስትሆን በጦርነትም ጊዜ በሰላምም ጊዜ በረሃብም በጥጋብም ጊዜ ቤተክርስቲያን ነው የምትሆነው። ያኔ ይፈለጥ ይቆረጥ ያሉ ሰዎች አሁን አያፍሩበትም ወይ? በትክክል ያፍሩበታል። ትልቁ ችግር የሚመጣው እዚህ ጋር ያኔ እንደ ብሎ የተናገሩት ያጨበጨቡ ሰዎች ወይም የተቀበሉ ቤተ እምነት ያንን ሰው በግላጭ አለመቃወማቸው ነው ቤተክርስቲያንን ቤተ እምነቶችን ሊያስወቅስ የሚችለው። ያጠፉትን ሰዎች ዝም ማለታቸው ነው ትክክል አይደለችም ቤተ እምነት ሊያስብላት የሚችለው። ከዚህ ውጪ እኛን በተናጠል እንግዲህ አንዳንድ ጊዜ አጫጭር መካከል ቆመ ረጅም ነኝ ማለት ይችላል። ግን ረጅም ስለሆንክ አይደለም ሰዎቹ አጭር ስለሆኑ ነው። አሁንም ምንም ነገር ስላልተደረገ ሌላው ቁረጠው ፍረጠው ስለሚል እኛ ያደረግና ትንሽ ነገር ጎላ ብላ መታየች እንጂ ከሚጠበቅብን በላይ ያደረግን አይመስለኝም። ይሄ ቤተክርስቲያን ነቸር ነው ብዬ ነው ማሰብ። አንዳንዱም ነገር ምናነሳው ነገ ደግሞ እንዳነሳሳት ነው። ምንም በጣም ብዙ ማለት አይኖርብንም ምክንያቱም ምናቀው ችግር ስለሆነ። ግን በተወሰነ መልኩ ምናነሳው ደግመን ላለመሳሳት ደግመን በዛ ነገር ውስጥ ላለመያዝ ነው። እንደ አንድ ቤተክርስቲያን ከፍተኛ አመራር ምናነሳት እዚህ ቦታ ላይ የምትነሳው ነገር ትርጉም ይኖራታል። አሁን ዛሬ በጣም እናተኩረው ካንተ ጋር በሰላምና በሀገራዊ ጉዳይ ላይ ነው። በተለይ ደግሞ የሃይማኖት ተቋማት ዘላቂ ሰላም እንዲመጣ ምን ሚና ሊጫወቱ ይገባል? ይሄንስ ሚና ለመጫወት
ብቃቱ አላቸው ወይ? በተለይ የግለልተኝነት ጥያቄ ይነሳል። ሙሉ በሙሉ በግለሰብ ደረጃ ከፖለቲካ አመለካከት ነፃ እንዲሆን ማንም ሰው አይጠበቅም። ነገር ግን ወደ ከፍተኛ የሃይማኖት አመራር ከመጣ በኋላ ያ ሰው የፖለቲካ አቋም ይዞ ወይም የፖለቲካ ፍላጎት ይዞ መቀመጥ አይኖርበትም። ስለዚህ የሃይማኖት ተቋማት በፖለቲካ ግለልተኝነት ዙሪያ ቅሬታ አለ ከህዝቡ። ማን ነው የሚሸመግለን? ሽማግሌ ጠፋ፣ ገለልተኛ ጠፋ የሚል ጮታ አለና የቤተክርስቲያኗ ፕሬዝዳንት ነህ። እንደገና ደግሞ በሃይማኖት ተቋማት ጉባኤ ውስጥ ደግሞ ቤተክርስቲያኗ ክለስ ራስ አስፈጻሚ ነህ። በብዙ ተደራራቢ ኃላፊነት ነው ያለውና የህዝቡ ጮት በደንብ አንደርስታንድ ታደርገዋለህ። ምን ያክል ገለልተኛ ነው የሃይማኖት ተቋማት ቤተክርስቲያንን ጨምሮ? እንዴት ነው ይሄን የምታየው? ሃይማኖት የሰው ልጅን እንደ መለኮት ወይም እግዚአብሔር ወይም ፈጣሪ በሚያይበት መንገድ ነው የሚያየው ተብሎ ነው የሚታሰበው። እንደዛ እንድናይም ነው የሚያስተምረው ክርስትናም እስልምናም ቢሆን ማለት ነው። ምክንያቱም ፈጣሪን እናመልካለን ብለን ካልን፣ ፈጣሪን እናውቃለን ብለን ካልን፣ መንፈሱ በእኛ ውስጥ አድሯል ብለን ካልን በዛ ልኬት ነው እንድናይ የሚጠበቅብን። ከዛ የተነሳ በየትኛውም ሀገር በየትኛውም ሁኔታ የሃይማኖት የእምነት ጉዳይ ከፍ ተብሎ የሚታየው በፖለቲካ እውቀቱ አይደለም፣ በሞራል ልቀቱ ነው። ስለዚህ የሞራል ልቀት በጠፋ ጊዜ ሁሉ ነገር ይወሳሰባል። ስለዚህ የሃይማኖት መሪዎች የሞራል መሪዎች ናቸው። እንዳንዳንዶች ብዙ ቋንቋ ላይ ይናገሩ ይችላሉ፣ ነገር ግን የሞራል ልዕልና ስላላቸው በሞራል ልዕልናቸው ክብር ያገኛሉ፣ ምክር ይሰጣሉ፣ ጥበብ ይለግሳሉ። አሁን ግን ያለው የሃይማኖት ጉዳይ የፖለቲካው ሃይማኖት ላይ ያጠላ ይመስላል። ይሄ ማለት መንግስት ሆን ብሎ በሃይማኖት ላይ አጠላ ማለት ላይሆን ይችላል። ይልቁኑ በቤተ እምነቶች ውስጥ የፖለቲካ አመለካከት ያላቸው የፖለቲካ እይታ ኖሯቸው ሃይማኖትን ግን እንደ ሽፋን ሊጠቀሙ የሚፈልጉ የሃይማኖት ተከታዮች በዙ ማለት ነው በየትኛውም ቦታ። ይሄ እንግዲህ በአንድ ወቅት የተጀመረ በአንድ ወቅት የታየ ነገር ግን እሱ ካደረገው እኔም ተብሎ በሁሉም ቤተ እምነቶች እያቆጠቆጠ ያለ ሊሆን ይችላል። እኔ ልኬቱ ይሄ ነው አለ የለም የሚለውን ውስጥ መስፈሪያ ስለሚያስፈልገው ማለት ነው። ስለዚህ መሆን ያለበት የማስበው አሁን ወደ ሞራል ልዕልናው መሄድ ነው። የሞራል ልዕልናው በተናገርነው ቃል ብቻ ሳይሆን በምናደርገው ነገር የሚለካ ነው። ስለዚህ እኔ ጥሩ ነኝ ስላልኩ ጥሩ ልሆን አልችልም። ጥሩነትን የሚያየው ሌላ አካል ነው፣ የሚፈርደው ሌላ አካል ነው። ስለጠላኝም ስለወደደኝም አይደለም፣ የሚታይ ነው፣ መደበቅ አልችልም። አሁን እንደምታውቀው ፖለቲካ ውስጥ ያለው ይኑርም አይኑርም የዘረኝነት ጉዳይ ነው። ያ የዘረኝነት ጉዳይ ቤተ እምነቶች ውስጥ አለ። እንዲያውም አሁን ኢትዮጵያ 98-97 ሃይማኖተኛ ነው ስለሚባል ፖለቲከኛውም ሃይማኖቱን ከያዝኩኝ ሃይማኖቱ ስለማይነካ እዛ ውስጥ እንደፈለግኩት ማድረግ እችላለሁ የሚል እይታም አካሄድም ያለ ነው የሚመስለው። ስለዚህ እኔ ሃይማኖት ወይም ሃይማኖተኛች ወይም መሪዎች ከተቻለ ዝም ማለቱ ጥሩ ነው። ዝም ማለት ማለት ሌላ ጩኸት እንደሆነ ማሰብ አለብን። የሞራል ልዕልና ያለው ሰው ዝም ሲል ያስፈራል። እውነት ነው። ስለዚህ ዝምታን መምረጥ አንዱ ትክክለኛ የሞራላዊ የሞራል ያለው ሰው ልዕልና ያለው ሰው ምልክት ነው። ሁለተኛ ደግሞ መናገር ካለብን ማድረግ ካለብን ፍትሃዊ ሆነን ከራሳችን ጀምረን የራሳችን ከሚለው ጀምረን መፍረድ ባለብን መገሰጽ ባለብን በመገሰጽ ማመስገን ባለብን ደግሞ ማመስገን አለብን። ስለዚህ ስንናገር ሚዛኑን ጠብቀን የማንናገር ከሆነ ውጭ ካሉት ፖለቲከኞች የምንሻልበት ምክንያት የለም። ለዚህም ነው የሞራል ልዕልናችን ስላልገዛቸው የፖለቲከኞች ወደ ፈለጉት የሚነዱት ወይም ሊነዱ የሚጠይቁት ወይም የሚፈልጉት ማለት ነው። ስለዚህ የሞራል ልዕልና የለም የሚለው ሊያስማማን ይችላል። ስለዚህ እንደ ቤተ እምነት ወደዛ ነው መመለስ ያለብን፣ በዛ ነው መለካት ያለብን እንጂ ዛሬ ዛሬ አንዱ የጠላውን ከጠላው የሱ ወዳጅ ሆናለሁ፣ ስለዚህ ጥላ ያለኝን ስጠላ
ውደድ ያለኝን ሰውድ ውሸትም ቢሆን በሆነ በሆነ ነገር ተቅልየው ወነተኛ ሳስመስል ባንዱ ሊወደድ ይችላል ግን ወነት አይደለም አንዳንድ ጊዜ ማስረጃዎችን ከዚህም አንተ አሁን የመጽሐፍ ቅዱሳችን ላይ ያቺ አመንዝራ የተያዘች ሴት ማስረጃው ኩልክ ነው ማስረጃ አላችሁ አንዳንድ ጊዜ ማስረጃዎቹ ወነተኝነትን አያረጋግጡ ጌታ ግን አውቆ የልባቸውን ሐሳብ አውቆ ኃጢያት የሌለበት እሷን ይውግራት ያለው የተናገራችሁት ልክ አይደለም አይደለም ይሄንን ግን ኢንቴንሽናል ያመጡበት መንገድ ሌላውን ለመኮነን እንዲጠቅማቸው ነው ምክንያቱም ወንድየውም የለም እኮ ከሷ ጋር ያመነዘረው ወንድየውም ራሱ የለም ስለዚህ ጌታ ኢየሱስን ለመኮነን ብለው እንዳመጡ ስላወቀ ከናንተ ኃጢያት የሌለበት ቀድሞ ይውግራት ያለው እሱ ነውና እኔ ሃይማኖተኛ ነን ካልን እነተኛ አምላኪነን ካልን ወደ አምላኪነት ስንመለስ የምንፈልገውን ክብር አናጣም የምንፈልገውን መደመጥ አናጣም ስለዚህ አሁን ጮህት አለ ሃይማኖተኛ ይጮሃል ፖለቲከኛ ይጮሃል እዛ ጋ ያለው ሌላው ይጮሃል ጮህት በበዛበት ሁኔታ ውስጥ ሁሉም ጮህት እኩል ሊሰማ ይችላል አንድ ተረት አለ እንደው ተረት ይሁን እነተኛ ታሪክ አላቀምና አንድ ዶሮ ጊዜ ገበያ ኦፕን ማርኬት ውስጥ 100 ብር ጠፋበት አለው አንዱ ደግሞ 1 ብር ጠፋበት ሁለቱም ይጮሃሉ ና እንግዲህ የጮሃታቸው ልክ ያው በጠፋባቸው ገንዘብ ልክ ነው የሚያ ና 100 ብር ጠፋበት ሰው ምንድነው ለምንድነው የምጮኸው ብሎ ይጠይቀዋል እኔ 1 ብር እንደ 1 ብር ብለ ነው እንደዚህ የምጮኸው ጮሃታን አታበላሽብኝ ብሎ 1 ብሩን ሰጥቶት ለ99ኙ አብረን እንጩ ብሎ አስጮሃታል ስለዚህ ያለውን ጮህት ወደ አንድ አቅጣጫ እንዲፈስ ለማድረግ በጋራ ምንጮህበትን መንገድ መፈለግ ያስፈልጋል አለዚያ ግን የሃይማኖተኛውም ጩኸት የፖለቲከኛውም ጩኸት እውነተኛ የተበደለውም ጩኸት እኩል ሊሰማ የሚችልበት ሁኔታ ሊኖር ይችላል አሁን ጥሩ ነገር እያነሳ ነው ፓስተር የሃይማኖት መሪዎች የሚጠበቅባቸው የሞራል ልዕልና ነው ይሄ በጣም የሚያስማማ ነገር ነው አሁን የጠፋው ችግር ሞራልን የሞራል ልዕልናን ከሃይማኖት መሪ ማግኘት በጣም ከባድ ሆኗል ሁሉንም አንደመሰስም ይሄ እንደው 100% ይያልን አይደለም ግን የሚበዛው የሃይማኖት መሪ ዘንድ የሞራል ልዕልናን ማግኘት አልተቻለም ስለዚህ እኔ በሰራ ምክንያት ማናግራቸው ሰዎች በእኛ ሀገር ከፖለቲካው የሞራል ልዕልና ከተፋ ቆይቷል ስለዚህ ቢያንስ ከቤተ እምነቶች ግን ይጠበቅ ነበር አሁን ሰውን ተስፋ ያስቆረጠው ነገር ምንድነው በመካከላችን ሽማግሌ የሚሆን የሞራል ልዕልና ያለው የሃይማኖት መሪ እንዳይኖር የማርከስ ነገር ወይም ደግሞ ሁሉንም ነገር የማጥመቅ ነገር እየተሰራ ነው የሚል ስጋት አለ። ይሄ ባንድ በኩል ብቻ የሚሰራ አይደለም ምንድነው ምናልባት ከፍተኛ ሚና የመንግስት አካል ተጫውቶ ሊሆን ይችላል ተብሎ ይታሰብ ይችላል ግን በተቃዋሚ ጎራም የሃይማኖት መሪዎች ላይ ነው የሚያነጣጥረው የሃይማኖት መሪዎች በሁለት ገመር ነው የሚጎተቱት ከገዢ ነኝ ከሚል መንግስት ከሆነው ይጎትታቸዋል ለራሱ ጉዳይ ለማስፈጸም የራሱን አጀንዳ በእነሱ ላይ ለመጫን የተቃዋሚ ጎራም ያለው ኃይል ደግሞ ይጎትታቸዋል አንዳንዶቹ ደግሞ ገመድ ጉትታውን ወደ አንዱ የመሄድ ለመገሰጽና ለመምከር እንኳን በማይመች መንገድ በጣም ያለፈ እርግማንና ውርጅብኝ የሚያወርዱ አሉ በሌላ መልኩ ደግሞ ካልሸለምን ካልኳልን ይሁን ነገር ካላደረግን ብለው ደግሞ ግርግር ውስጥ የገቡ አሉ ገበያ ውስጥ የገቡ አሉ እንደውም በዚህ ወቅት ወደ መንግስት ወይም ወደ ሆነ ኃይል መጠጋት ጥቅም ያስገኛል በብዙ ነገር እና ይሄ ሁለት ነገር ነው በጣም ህዝቡን ያስጨነቀው በሌላ በኩል በጣም በከፍተኛ ደረጃ ሚዛን ባጣ እርግማንና ስድብ የተሞሉ ሰዎች አሉ ከልክ ያለፈ ደግሞ አጎብዳጅነት ከልክ ያለፈ ካልሸለምኩ ካልኳልኩ የሚሉ ደግሞ በሌላ በኩል አሉ። ይሄን እንዴት ነው የምታየው አንተ? እኔ አሁን ቅድም ያልከው አደባባይ ላይ ተሳዳቢ እኔ እውነተኞቹ እነሱ ናቸው ብዬ ነው ማሰብ። የሚሳደቡት? አዎ።
እስኪ በደንብ አስረዳኝ እባክህ። ለምንድን ነው በልባቸው የሚያብሰለስሉትን አልደበቁ? ፊት ለፊት ተናገሩ። አሁን ሀገር ያጠፋው እሱ ለየን እኮ በቃ እንትና ሲመጣ እሱ ተሳዳቢ ነው ባህሪው ነው እውነተኛው ነው ምናምን ብለን እንላለን። አሁን ያስቸገረው ቀን ሌላ ማታ ሌላ በጉባኤ ሲሆን ሌላ በሌላ ቦታ ደግሞ ሌላ ሃይማኖት ቤት ሌላ ፖለቲካ ቤት ደግሞ ሌላ የሆነው መልኩ የማይታወቀው ነው አደገኛ የሆነው። የለየው መጨለማና ብርሃን በቃ ተለይቷል። ምንም ጥያቄ የለውም። ስለዚህ እኔ በኢትዮጵያ ውስጥ እውነት ተነጋግረን እናውቅ ነበር ወይ ለጠባችን መነሻ የሆነውን ለግንኙነታችን መነሻ የሆነውን እውነት ተነጋግረን እናውቅ ነበር ወይ ብዬ አስባለሁ። ወደኋላ ቢታሰብ ማለት ነውና ስለዚህ የሞራሉ ጉዳይ እንዴት ወደቀ የሚለው በጣም ጥናት ያስፈልጋል። እውነት ለመናገር ግን ሁለት ነገሮች ፊት ለፊት ይታያሉ። አንደኛው ማህበራዊ ሚዲያ የሚባለው መደበቅ የምንችላቸውን ነገሮች እንዳንደብቅ አደረጋቸው። ጉዳችን ይዞት ወጣ። ይዞ ሲወጣ ግን ተዘጋጅተን አይደለም። ምስጢር ለመደበቅ ከመጋረጃ ጀርባ የነበረውን ከመጋረጃ ጀርባ ስናደርግ ኖረናል። ግን ከመጋረጃ ስናወጣው እንዴት ነው የምናወጣው? መቼ ነው የምናወጣው? በምን ሰዓት ነው የምናወጣው? ብለን ሳንዘጋጅ ምንድን ነው የሚያመጣብን አሉታዊ ኢፌክት ብለንም ሳናጠና ሁላችንም መጎርጎር ጀመርን። ከዛ የኛንም የሌላውንም ማረክ ሲጀምር ሳናቀው መሃል ከተገኘን በኋላ ወደ ነበርንበት እንመለስ ሲባል አንተ ማን ሆነህ ትመለሳለህ የሚል ነገር አብሮ ይመጣል ማለት ነው። ያኔ ቀድመን እንደ ሃይማኖተኛ ምንድን ነው የሚያመጣው? ለምንድን ነው የምንጠቀመው? እንዴት ነው የምናረገው? የሚል ነገር መጠናት ነበረበት ብዬ ነው የማስበው። ስለዚህ አሁን መሃል ከገባን በኋላ እኛም ደግሞ ሳንጠነቀቅ የተናገርናቸው ያልናቸው የለጠፍናቸው ነገሮች ምስክር ናቸው። ስለዚህ እነዚህ ነገሮች ስላጋለጡን መደበቂያ ስላጣን ነው አሁን እንደዚህ ሆነ እንጂ እንደ ፍጹም ነበርን ብለን ማውራትም ትዕቢትና ትምክህት ነው። በሌላ በኩል ኢትዮጵያ ውስጥ መታረቅ፣ የዋ መሆን፣ ሀምብል መሆን፣ መሸነፍ ከነተረቱ ብዙ ነገሮች አሉ። ስለዚህ አሁን ጥሩ የሚባለው ኢትዮጵያ ውስጥ አንተ ጀግና ነህ የምትባለው ስትቃወም እምቢ ስትል ካኪ ዘራፍ ስትል እንጂ ቁጭ ብለህ ተነጋግረህ ሰተህ ተቀብለህ ይህን ያክል መንገድ እንሄዳለሁ፣ ይህን ያክል ደግሞ አብረን እንሄዳለን፣ ይህን ያክል ደግሞ አንተ ለብቻ ትሄዳለህ የሚለውን ንግግር ከልጅነታችንም አለመድንም፣ ፖለቲከኞችም ይህንን አለመዱም። ስለዚህ ያለመድነው ከየት እናመጣለን? ስለዚህ ምንም እንኳን እየሞትን ቢሆንም እየተጎዳን ቢሆንም እያለቅን ቢሆንም እየተላለቅን ቢሆንም እስከ መጨረሻው ድረስ ጨክኖ እምቢ ማለት እያወቅ ሆድ ሲያውቅ ዶሮ ማታ እንደሚባለው እንደዛ እየሆን ነው የሚመስለ። ስለዚህ እነዚህ ሁለት ባህላችን ያስቸገሩ ወይም የተቸጋገርንባቸው ነገሮች እነዚህ ናቸው ብዬ አስባለሁ። መልካም ፓስተር፣ የቀውስ ጊዜ መሪዎች ምን አይነት ባህሪ ሊኖራቸው ይገባል? ምን አይነት ክህሎት ሊኖራቸው ይገባል ህዝብን ከቀውስ ለማውጣት እንዲችሉ? ቀውሱ ራሱ ወደፊት የሚያመጣቸው መሪዎች አሉ። በቀውስ ጊዜ የሚመጡ መሪዎች ሰው አስቦ ይሄ ለቀውስ ጊዜ ይሆንልኛል፣ ለግጭት ጊዜ ይሆንልኛል ብሎ ከሚያመጣቸው ባሻገር ቀውሱ ራሱ የሚያመጣቸው ወደፊት የሚገፋቸው ሰዎች አሉ። እነዚህ ሰዎች እውነተኛ ሰዎች ናቸው። እነዚህ ሰዎች ለህሊናቸው ተገዢ የሆኑ ሰዎች፣ ሞራላዊ የሆኑ ሰዎች፣ የሞራል ልዕልና ያላቸው ሰዎች ናቸው። ለዚህኛውም ሳይሉ እውነቱን የሚናገሩ እውነትን መናገር የሚያስቀላ የሚያሰቅል በሚመስልበት ሁኔታ ፊት ለፊት ሲመጡ እውነትን የሚናፍቁ እውነትን የሚራቡ ሰዎች እንዲከተሉ፣ አይ ይሄ ሰው እንደዚህም ሆኖ እንደዚህ ከተናገረ አምነዋለሁ እንዲባሉ ያደርጋል ማለት። ስለዚህ ትልቁ በሽታ ከጦርነትም በፊት በጦርነትም መካከል አለመተማመን ነው። አለመተማመን ሲጠፋ አንተ 10 ጊዜ እንትን ነኝ ብትል ካላመንኩ ልገዛልህ አልችልም፣ ልወድህ አልችልም፣ አብሬ ሊሆን አልችልም። በህግ በግድ አብሬ ሊሆን እችላለሁ፣ ግን መተማመንን መፍጠር ነው አብሮ ለመዝለቅ የሚያስችለው ጎዳና። ስለዚህ በቀውስ ጊዜ አንዱ
ያንዱም ደጋፊ የሌላ ተቃዋሚ መሆን የለበትም። ይሄ ማለት እንደው አይሰማንም ማለት አይደለም። ይሄም ሽንገላ ሊሆን ይችላል። ይሰማን ነገር ግን ለአብዛኛው ለብዙሃኑ ጥቅም ሲባል ያመመህን ታግሰህ እውነተኛና ትክክለኛው መንገድ ማሳየት ጥረት ማድረግ ይተበቃል ከመሪ በተለይ ማለት ነው። ይሄ ለፖለቲካ መሪውም ይጠቅማል፣ ይሄ ለሃይማኖት መሪውም ይጠቅማል። እንትናኮ እንትን ቢሆንም እውነተኛ ነው የሚታመን ነው ያለውን አድርጓል ያደረገውን ሆኗል ብለን መናገር የምንችላቸው ሰዎች ናቸው። ስለዚህ ሰው አመለካከቱን ነው የምትለካው፣ እይታውን ነው የምትለካው። እኔ ከአንተ በልጣለሁ ብዬ ሳስብ አንተን ትንሽ ነህ ያልኩ ነው። ትንሽነቴን የለካሁት እኔ ነኝ፣ በፍላጎቴን የለካሁት። በየትኛውም ሁኔታ ውስጥ ጠብ የሚፈጠረው ሌላውን በማሳነስ ነው የሚጀምረው። አሳነስኩ ከማለት ሳይሆን እኔ በልጣለሁ ብለህም ስትናገር ተመሳሳይ ነው ትርጉም። ስለዚህ በክራይሲስ ጊዜ የሚመጡ ሰዎች ሰውን በልኩ ነው የሚያዩት። ነገሮች ከልካቸው ሲያልፍ ነው በሽታ የሚሆኑት። ሌባውን ሌባ ነህ ብሎ ቢናገር ለጊዜው ሊያበሳጨው ይችላል፣ ግን እውነቱ እሱ ነው። እና ያጭበረበረውም አጭበርባሪ ነህ ብሎ ሲናገር እውነቱ እሱ ነው። ስለዚህ እውነት ለመናገር በክራይስት ጊዜ መሪ መሆን በጣም አደገኛ፣ ተጋላጭ ትሆናለህ ለትርጉም። ነገር ግን ጸንተ ከቆንክ የኋላ ኋላ የሚከተሉ ሰዎች ብዙ ይሆናሉ፣ የሚጠሉህም ጭምር በአንተ ጎራስ ተሰልፎ እንዲከተሉ ያደርጋል። የታማኝነት ጉዳይ ለድርድር የሚቀርብ አይደለም። መሪዎች ከሚናገሩት ነገር ይልቅ የሚሰሩት ነገር ስለሚመዘን የመሪ ታማኝነት ለምንድን ነው በእኛ ሀገር መሪዎች ታማኝነታቸው የሚሸረሸረው? እንግዲህ ምናልባት ይህም የራሱ ጥናት ያስፈልገዋል። ማን ነው፣ እንዴት ነው፣ የት ነው የሚለው ነገር እይታ ነው ዝም ብለን። ግን ምንድን ነው አንዳንድ ጊዜ በቤተክርስቲያንም ይሁን በፖለቲካውም ይሁን ያልተገባ ተስፋ ይገባል። በጣም እንድንራብ ያደርጋሉ፣ በጣም እንድንጠማ ያደርጋሉ። ያ ማለት እስከዛ ድረስ ተርበን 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 በልተን የማናቀውን ነገር ደጃችን ድረስ እንደሚያመጡ ይናገራል። አጉል ተስፋ፣ አጉል ተስፋ ማለት ነው። ከዛ በኋላ ያንን ማድረግ የማይችሉ መሆናቸው ሲገባቸው በውሸት ማታለል ይጀምራሉ። በማታለል ይሄና ይሄ ነው፣ ይሄ ስለሆነ እንደዚህ ነው። ስለዚህ ሌላም ሌላም ነገር ሊፈጠር ይችላል። ምክንያቱም ያንን ጉዳይ እንዳልጠብቅ ተስፋ የተገባውን የተራብክበትን ነገር ሆደ የሚፈልገው ልብ የሚፈልገው ሀሳብ የሚፈልገው ይሄ ነው የምትለውን ነገር እንዳታገኝ ወይ ግጭት ሊሆን ይችላል፣ ወይ ሌላ ደግሞ ሀሳብ የሚያስቀይር ነገር ሊሆን ይችላል። እዛ እንደዚህ እንዳደረግ ወይ 5 ዓመት ወይ 10 ዓመት ትቆጥርና ሌላ ደግሞ ተስፋ ትሰማል። ይሄ እውነት ይመስላል ብለህ ስታስብ ትመርጣለህ። ከዛ በኋላ የተባለው ነገር አይደለም። ስለዚህ አንዱ የምናደርገውን ነገር ነው መናገር ያለብን፣ የተናገርነውን ደግሞ ማድረግ አለብን። ይሄ በግልም በህብረትም ወሳኝ ጉዳይ ነው። ይሄ በቤተክርስቲያንም በፖለቲካም ወሳኝ ጉዳይ ነው። ስለዚህ እዚህ ስልጣን ላይ ያለውን ለመጣል ከሱ የተሻለ አደርጋለሁ ብለህ ሰውን ሰቅለ ላይ ማውረዱ ያስቸግራል። ከእውነታው መራቅ ነው፣ ከእውነታው ጋር መጣላት ነው የሚሆነው። ስለዚህ አላደርግም የምትለውን አላደርግም ብትል እውነተኛ ነው ብሎ ሰው ያምናል። ሰው የሚፈልገው እውነተኛ ነህ አይደለህም ነው እንጂ አንተ ያልከውን ሁሉ ስላደረክለት አይደለም፣ እውነተኝነትን ነው የሚመለከተው። እና ከዚህ የተነሳ አሁን ፖለቲካው ላይ ፍጭት አለ። ለምንድን ነው ፍጭት ያለው ብለህ ካልክ እዛ ስትደርስ አይ ቲንክ ሰው ትረሳለህ፣ ያልከውንም ትረሳለህ ይመስለኛል። ምክንያቱም የራሴ ጉዳይ አለ፣ በዙሪያ ያሉ ሰዎች ጉዳይ አለ። ስለዚህ እሱ ያጠምድሃል። ከዛ በኋላ ያልከውንም ትረሳለህ። ከዛ ጊዜ ይመጣል። ከዛ ደግሞ ሌላ ውሸት ደግሞ ትፈጥራለህ ወይ ጉልበት ትጠቀማለህ። እንደዚህ እንደዚህ አይነት ነገሮች አሉ። አሁን ኢትዮጵያ ውስጥ ያለው የዘር ማለት ችግር አንዱ ይሄ ነው። ማለት የማንቀይረውን ነገር ማለት የማንለውጠውን ነገር እንጣላለን። የኔ እንትን ነው የእንተ እንትን አይደለም። እና ይሄ አንዱ መሰረታዊ ችግር
እኔ አንተን ሆኜ ማሰብ ሲያቅተኝ አንተ እኔን ማሰብ ሲያቅተህ ነው እንጂ አንድ መሆን እንደማንችል እናውቃለን መለያየትም እንደማንችል እናውቃለን መጽሐፍ ቅዱሳችን ላይ ሐዋርያው ጳውሎስ የቆሮንቶስ ሰዎችን በጣም ተለያይቶ አስቸገሩት አንድ ቤተክርስቲያን አንድ ቃል አንድ ወንጌል አንድ ጥምቀት አንድ መንፈስ ካደረባቸው በኋላ እሱ ዞር ሲል ሌላ ደግሞ መጡ ማለት ነው 3 4 ቦታ ተከፈሉ እና አንዳንዶቹ ከጳውሎስ ጋር አንዳንዶቹ ከሌላ ጋር እና የክፍፍላቸው መነሻና መስፈርት የተለያየ ነገር ነው ነገር ግን የይታ እኔ የኔ ክርስቶስ የኔ እምነት ካንተ ይሻላል ብለው ነበር ተከፋፈሉትና እሱ ግን በዛው 12ኛው ምዕራፍ ላይ እንዴ እናንተ ቆይ አንድ አካል ክፍሎች ናችሁ ነው ያላችሁ ያንድ አካል ክፍል ሲቆረጥ ሁሉም ነው የሚያመው ሁሉም ነው የሚያመው ስለዚህ የታማኝነት ጉዳይ ለወገኔ ጠቅማለሁ ብለህ ስታስብ ሌላው እንዲጠረጥርህ ያረከነ እንዳያምንህ ያረከነ ስለዚህ ወገኔን ጠልተህ ሌላውን ስትወድም ሽንገላ ነው የሚያመው ላንተም ለሌላው የምትጠቅመው ግን እውነተኛ ስትሆን ነው ለምሳሌ እቺን ነገር አሁን ላንተና ለኔ ይሄ የሚሰጠው ትርጉም የተለያየ ነገር ነው ይሄ ላንተ ምንድነው ላንተ ወይ ደብሊው ነው የሚሆነው አው ደብሊው ነው የሚሆነው ወይም ሶስትም ይመስላል ወይም ሴ ነው የሚሆነው ላንተ አው ሰ ይሆናል ደብሊውም ይሆናል አው ለኔ ነው ሶስትም ይሆነው ላንተ ሶስት ለኔ ጤ ሊሆን ይችላል ደብሊው ሊሆን ይችላል ኤም ሊሆን ይችላል ስለዚህ ጣባችን ይሄ ላይ አንተ ሰ ነው ትላለህ እኔ ደግሞ ጤ ነው እላለሁ ማን ነው ልክ እኔ አይ ይሄ በእንግሊዘኛ ኤም ነው እላለሁ አንተ ደግሞ ደብሊው ነው ትላለህ እኔ ካፒታል ኢ ነው ይሄ እላለሁ አይ አይደለም ትላለህ አንተም ልክ ነህ እኔም ልክ ነኝ ይሄንን ለማስረዳት በዚህ ጉዳይ ለመግባባት ለመስማማት የሚያስፈልገው አንተ እኔ ቦታ መቀመጥ እኔ ደግሞ አንተ ቦታ መቀመጥ ነው እኔ ቦታ ስትቀመጥ እኔ ያልኩትን ቃል በቃል ነው የምትለው አትቀይረው አትሸነፍም እኔም አላሸነፍም ችግሩ የእይታ ጉዳይ ነው ያደረግነው መነጽር ነው የሰማነው ነገር ነው በልባችን እውነት ነው ብለን የተቀበልነው ነገር ነው ስለዚህ ታማኝነት የሚመጣው ላየኸው ለሰማኸው ነገር ምላሽ የምትሰጥበት መንገድ ነው እውነት ሊሆን ይችላል ስሜት ሊሆን ይችላል ሁኔታዎች ሊሆኑ ይችላሉ ለዚህ ግን የሰጠው ምላሽ እንዴት ነው አሁን አንተና እኔ ብንጣላ ብዙ ነገር መባባል እንችላለን ይሄ በእንትኛ ቋንቋ ይሄ አይደለም ይሄ በእንትን ቋንቋ እንደዚህ አይደለም ልንል እንችላለን በጣም ያጣላል ያጣላው ግን እውነተኛ ስላልሆንክ አይደለም እኔ ሙሸተኛ ስለሆንኩ አይደለም የተቀመጠንበት ቦታ ያየንበት እይታ መንገድ ነው ስለዚህ ታማኝነኝ ብሎ ከመስበክ ያለፈ ነው ታማኝነት ታማኝ መስሎ ከመታየት ያለፈ ነው ታማኝነት ህይወትን እውቀትን ማንነትን መቆረስ እና ታማኝነት ከመቆረስ አይጀምርም ከመቆረስ ነው የሚጀምረው ታማኝ ለመሆን ብለህ አትቆረስም ታማኝ ስለሆንክ ግን እያመመህም በቃ እንጣላ አንተ እዚህ ጋር ተቀመጥ እኔ እዚህ ጋር ተቀመጣለሁ ማናችንም አንጎዳም ስለዚህ አንተ ነህ ያየሁትን ይህ ብለህ ብታስረዳው ያ ይላል ልክ ነው ይላል አሁን ኢትዮጵያ ውስጥ ያለው የናሬቲቭ ፖለቲክስ አንዱ ችግሩ ይሄ ነው በሀገር ደረጃ አሁን ካለንበት ሁኔታ ለመውጣት ማን ምን ያድርግ በዚህ ውስጥ ሰፊ ሚና ሊኖራት የሚገባው ቤተክርስቲያንና መሪዎቿስ ምን ያድርጉ እስኪ በዚህ ማጠቃለያ ሐሳብን ጨርሰው አንዱ እኔ አሁን በተፈጠረው ነገር አንዱ እንደ ጥሩ ነገር ማየው ሁላችንም ስልችት ብሎናል ደክሞናል እኔ ያልደከመው ካለ ወይ የሞተ ነው የማይሰማው ነው ወይ ደግሞ ያልተወለደ ነው ሊሆን የሚችለው ካልሆነ በስተቀር የትኛውም የኢትዮጵያ ጥግ ላይ ያለ ያልደከመው ያለ አይመስለኝም ይሄ መድከም ይሄ ተስፋ መቁረጥ ይሄ ያንገሸገሸን ነገር ወደ አንድ ጎዳና ይወስደናል ብዬ ተስፋ አደርጋለሁ አንዱ ቀደም እንዳልኩት እውነተኛውን ነገር መነጋገር ነው
እውነተኛውን ግን ለመነጋገር እውነተኛ ሰዎች መገናኘት አለባቸው። አሁን ፖለቲካው በራሱ መንገድ ሃይማኖቱ በራሱ መንገድ የሚስቡ አይጠቅም። እኔ ኢትዮጵያ 10 ቦታ 15 ቦታ በትለያይና ሀገር ብትሆን ያንዳንዱ ጎረቤት መሆናችን አይቀርም። መቼም ተነጥቀን ወደ ላይ ወይ ወደ ታች አንሄድም። አብረን ነው የምንኖረው። ነገም ቢሆን አብረን ነው የምንኖረው። ነገም ቢሆን አብረን ነው የምንኖረው። ስለዚህ ተነጋግረን መፍታት የምንችል ከሆነ ለምንድን ነው የምንጣለው? ከተጣላንስ ደግሞ ምንድነው ያተረፍነው? ማለት እኔ ትግራይ ላይ በሆነው ጦርነት ከዛ በኋላ ለሁላችንም መማሪያ ሆነ። ከዚህ በኋላ ሰው በቃ ለተወሰነ ጊዜ እናርፋለን ብዬ ነበር ተስፋ ያደረኩት። አልዋለም አላደረም ቀጠለን። ነገም ስላልመቀጠለው እርግጠኛ አይደለም። በሌላ በኩል ባህልም ሆነ ገባ አሁን ሲቆይ ሲውል ሲያድር መጋጨት መጣላት መንገድ መዝጋት መኪና ማቃጠል እንትና በድሮን መምታት ምናምን መሆን በቃ ባህል ሆነ ማለት እንደዚህ ሆነ ማለት ነው። ስለዚህ እኔ ይሄ አዋጭ አይደለም። አዋጭ አለመሆኑ ልቦናችን ይነግረናል፣ ሁኔታዎች ይነግሩናል። ስለዚህ አዋጭ መንገድ ምንድነው ችግራችን? እንግዲህ ታመናል ሁላችን እውነት ለማናገር። ስለዚህ የታመመ ሰው ደግሞ ህመሙን ካወቀው አንድ እርምጃ ነው። ስለዚህ እኔ በዘርና በዘር መካከለ ያለውን ጉዳይ ሽማግሌ ዛሬም አለ አሁን ሚዲያ ላይ የወጣንና ምንናገረው ብቻ ሳይሆን ማንንም ያላያቸው እውነትን የሚያውቁ በእውነት የሚፈርዱ ሽማግሌዎች አሉ፣ ምሁራን አሉ። ስለዚህ ለመግባባት እንዲመች ምሁራን ከምሁራን ጋር፣ ሃይማኖተኞች ከሃይማኖተኞች ጋር፣ ፖለቲከኞች ከፖለቲከኞች ጋር ማውራት ቢቻል እኔ ባጭሩ መጨረስ እንችላለን ብዬ አስባለሁ። መጨረስ ማለት እስከዛሬ የተፈጠረውን ነገር ለአንድና ለመጨረሻ እንዳይኖር እናረጋለን ማለት አይደለም። መስመር ካበጀን ይሄ መስመር ድልድይ የሌለበት መስመር ነው፣ አያሻግርም ብዬ ካልኩ ድልድይ ባለበት ነው። አለበለዚያ ግን ዋኝቼ ማለፍ ካጭ ከቻልኩ በዛ ሄዳለሁ። አውቆ መለየት ያስፈልጋል። ለነገ ማሳደር የሚቻለውን ለነገ ያሳድሩ፣ ዛሬ የሚፈታውን ግን ዛሬ መፍታት ያስፈልጋል። ስለዚህ አንዳንዱ የምንጣላባቸው ነገሮች እኛም ማናቃቸው እኛ ያልሰማናቸው እኛ ያላየናቸው ነገሮች ናቸው። ስለዚህ እነዚያን እንዴት አድርገን እንደምንፈታ መለየት፣ አሁን ደግሞ ያጣሉንን ነገሮች እንዴት አድርገን እንደምንፈታ መስመር ማበጀት፣ ለዚያ ደግሞ ቁርጠኛ መሆን ያስፈልጋል። ቁርጠኝነቱ በምንድን ነው የሚለካው? ለማሸነፍ ውይይት አያስፈልግም፣ ለመሸነፍም ውይይት አያስፈልግም። ውይይት ከኔ የሚሰማ ነገር አለ፣ ከአንተ የሚሰማ ነገር አለ። አንድ ላይ ደምረን አንተ ከዚህ መስመር በኋላ ልክ ነህ፣ ከዚህ መስመር በኋላ ግን ልክ አይደለም። እኔ በታሪክ እና በፖለቲካ ጥፋቶቻችን ውስጥ ለዛ መንገድ የተበጀ አይመስለኝም። ሰው ከመንግስት ጋር ኩርፊያ ካለው ጫካ ይገባል፣ ከዛ ደግሞ ሌላው ይኮንነዋል፣ ከዛው አንዱ እየሞተ አንዱ እየገደለ ይኖራል። ይሄ ድሮም አልጠቀመም፣ አሁንም አይጠቀምም። አሁን ደግሞ ያለንበት ጊዜ ለዛ ጥሩ ሁኔታ አይመስለኝም። ስለዚህ እውነት እዛም እውነት እዛም እውነት ሊኖር ይችላል። እነዚህን እውነቶች ወደ አንድ መድረክ እናምጣቸውና እውነታችንን እናስረዳ። እውነቱን ሚዛን ላይ የሚያስቀምጥ ሚዛናዊ የሆኑ ሰዎች ይፍረዱት። አሁን እኮ አንዳንድ ጊዜ የሚገርመው ነገር ሰው ከራሱ ባለፈ ጉዳይ ነው ጫካ የገባ ነፍጥ መዞ የሚዋጋው፣ ለህዝብ ነው ነው ህዝብ ይሄንን ጉዳይ ይስማው ከዛ ይፍረድ። እኔ ጫካ ገብቼ መንግስት መገልበጥ አለብኝ ካለ ህዝብ ይወስናል። ለህዝብ ግን እኛ እየወሰንን ነው የተቸገርነው። ገና ውይይቱ ሳይጀመር ንግግሩ ሳይጀመር ምን ፈልጋቸውና ማን ፈልጋቸውን ወስነን ስናመጣ ነው የተቸገርነው። እና እኔ የሚበጀው እንደ ሃይማኖት ተቋማት ከዚያኛውም ከዚህኛውም ሳንን የገባንበትን ማቅ ስላየን የወረንበትን መውረድ ስላየን ከዚህ በኋላ ይብቃን፣ ቢያንስ የሚቀጥለው ትውልድ ተነጋግሮ መተማመን የሚችልበትን ሁኔታ እንፍጠር ብሎ መወሰን ያስፈልጋል። ይሄ ውሳኔ ቀላል ነው አይደለም፣ ብቸኛ ሊያደርግ ይችላል። ነገር ግን ይሄንን ወስኖ አንድ እርምጃ ሄዶ የሚቀጥለውን ደግሞ ሌላው ትውልድ እንዲጨርስ አቅጣጫ ማስቀመጡ ይበጃል ባይ ነኝ። ለፖለቲከኞችም የሚበጀው ይሄ ነው። ግን ፖለቲካዊ ንግግርና ሃይማኖታዊ ንግግር አንድ ሊሆን አይችልም። እኔ ሃይማኖቶችም ኖሮ ሄደው መሪዎች የሃይማኖት መሪዎችም ሄደው የፖለቲካ መሪዎችም ሄደው ህዝቡ እኮ በራሱ መኖር ይችላል። ኖሮ አለን መንግስት አይደለም የሃይማኖት መሪዎች አይደለም ህዝቡን ያኖሩት። ህዝቡ በጋራ ተወቃቅሶም
ተሞጋግሶ መኖር ይችላል። ለምሳሌ ፍርድ ቤት ባልነበረ ጊዜ ጥቁር ደም ያስታርቅ የነበረው ፍርድ ቤት ነው እንዴ? ይሄ ባህሉ ነው የሚያስታርቅ። በባህላችን ውስጥ በጣም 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 ድንቅ የሆኑ ነገሮች አሉ። እሱ እንዳይወጣ የተባለው ነገር ምንም ለምሳሌ በየቦታው የሚፈጠሩት ግጭቶች እዛው ያሉ ባህላዊ ሽማግሌዎች ቢጨርሱት መንግስት ደግሞ ፖለቲካውንና የውጭ ግንኙነቱን የኢኮኖሚውን የሌላውን ነገር ቢመራው መንግስትም ያርፋል ህዝብም ያርፋል። ስለዚህ እኔ የባጠቃላይ ምለው ምንድነው እውነተኛ የሆነ ፍልፍት ንግግር ያስፈልጋል። እንደ ሀገር ዜጋ ንግግር ያስፈልጋል። ይሄው ትግራይ ላይ የነበረው ጦርነት ቃታ ስቦስ ይዋጉ የነበሩ አንዱ ሌላውን ሲገድል የነበረ ለመገዳደል ቋምጦ የተነሱ ሰዎች እጅ ተጨባብጦ ተነጋግረው ቢያንስ ቢያንስ ተኩስ ቆሟል። ከዛ በኋላ ነገሮቹ ያደጉ የተሻሻሉ ሊመጡ ይችላል። ይሄንን ለማድረግ ያልተቻለበት መንገድ በጣም በጣም ያሳዝናል። ኢትዮጵያ ውስጥና እኔ ቀድሜም እንዳልኩት ነፍጥ መዘው ጫካ ከገቡት ይልቅ ነፍጥ ሳይኖራቸው እዚሁ በልባችን በግሩፕ ስንሆን በመናምን ስንሆን እናወራቸው እናደርጋቸው ነገሮች ከዛ ይባሱ ናቸው። ጫካ የገባው ብቻ ቢሆን ኖሮ ችግር ያለው ወይም ጉዳይ ያለው ነገሮቹ ይሄን ያክል አይወስም ነበር። ጦር በሆዳችን በልባችን ውስጥ አለ። ስለዚህ እሱ የሚወጣው አንዳንዱ መስሎን ነው አንዳንዱ እውነት ሊሆን ይችላል። ስለዚህ እውነት ሁሉ ዛሬ ላይ ፈታ ስለሚችል ቁጭ ብሮ እኔ ተሰማኝ እኔ የምፈልገው እኔ ማስበው ብለን መነጋገር ከቻለን ነገሮቹን መጨረስ እንችላለን ብዬ ነው ማስበው። አድማጭ ተመልካቾቻችን ከመጋቢ ደሳለኝ አበበ ጋር የነበረን ቆይታ በዚህ ይጠናቀቃል። በሚቀጥለው ሳምንት አዲስ ሐሳብ ከአዲስ እንግዳ ጋር ይዘን ወደናንተ እንመጣለን። ይህ እይታ ነው። ፓስተር ጥሪያችንን አክብረህ በጣም ከተጣበበው ጊዜህም ደግሞ ፈቃደኛ ሆነህ አብረህን ስላሳለፍ እጅግ አድርጌ አመሰግናለሁ። ሻሎም።